ወንድማገኝ አለማየሁ ይባላል። የቀድሞ የብሔራዊ ቡድንና የኦሜድላ ክለብ የቦክስ ስፖርተኛ ነበር። የዲስከስ ወርዋሪ ስፖርተኛ ከሆኑ አባቱ አዲስ አበባ የተወለደ ወንድማገኝ ገና በልጅነቱ ነው ከስፖርቱ ጋር እየተዋወቀው። በቀለም ትምህርቱ ጎበዝ መሆኑን የተመለከቱት ቤተሰቦቹ ትልቅ ደረጃ ይደርሳል ብለው ቢጠብቁትም ከትምህርት ይልቅ ስፖርቱን እንዲመርጥ አስገድደው፣ በቦክስ ስፖርት ሀገሩን ወክሎ በትልቅ ደረጃ መጫወት የልጅነት ህልሙ ነበር። ታዲያ በአንድ ወቅት ሀገሩን ወክሎ ለመወዳደር አትላንታ ኦሎምፒክ ለመሳተፍ ጠንክሮ ልምምዱን ይሰራ ነበር። ተሳክቶለትም በሀገር ውስጥ የማጣሪያ ውድድር ማሸነፍ ቻለ። በአትላንታ ኦሎምፒክ ሀገሩን መወከል ህልሙ የነበረው ስፖርተኛ ሳይታወቅ የኦሎምፒክ ኮሚቴው ሌላ ሰው በቦታው ተክቶ ወደ ስፍራ ያቀናል። ያኔ የተፈጠረው አጋጣሚ ታዲያ የወንድማገኝን የስፖርት ህይወት ያጨለመ ሆኖ ቀረ። በህይወቱ ታዲያ ብዙ ውጣ ውረድ ለማሳለፍም ተገደደ። የ1988 ነው የአትላንታ ኦሎምፒክ። ይህ ገጠመኙ ይሄ ነው። ያ ገጠመኝ የህይወቴን መቀየር ወይም ደግሞ እንደዚህ ለመሆን ያበቃኝ እሱ ገጠመኝ ነው ብዬ ነው እኔ የማስበው። ሌሎችም ተጨማማሪ ነገሮች ከዛ በኋላ ነው የተፈጠሩት። ዛሬ በሳት ተቃጥዬ ስፖርተኛ ሳልመስል ቁጭ አልኩ። ከስፖርትም ብዙ ያራቀኝ እሱ ይመስለኛል። ለአትላንታ ኦሎምፒክ ለቱኒዚያ 75 ኪሎም ተዘጋጅ አሉኝ። 75 ኪሎ ተዘጋጅቼ ውድድሩ ሊቀርብ የመጨረሻ ማጣሪያ ላይ 75 እንደማይወስዱ ሰማሁኝና በ71 ተጫወቱ። ፋይናል ተገናኘ ነው። የመጨረሻ ማጣሪያ ነው። እኔ ሻምፒዮን ነው የተባልኩት፣ ግን እሱን ወሰዱት። መልሱን ለእነሱ ተወው። እንግዲህ ምን ያደርጋለሁ፣ አሁን ያለፈ አልፏል በሚል ነው እንጂ። ግን ህይወት የተቀየረ ከዛ በኋላ ወደ ስፖርት እንዲገባ አልፈለግኩም ነበረ። ተምሮ ሌላ ጥሩ ስራ ላይ እንዲገባ ነበረ ምኞቴ። አለመብሰልም ልበለው፣ ብዙ አይነት ክስተቶች ተከሰቱብኝ። ከዛ በኋላ ተጨማሪ ነገሮች ሁላ ድብልቅልቅ አሉ። መርዞ ስጃለሁ፣ አልሞትኩም። ቴም ቫሌም ተቃል የእንቅልፍ ኪን እያበሳጨ ይሄ ነው። ግን እንዴት ነው እንደዚህ ያረከው ትለኛለህ። ገብቶሃል? ለዚህ ነው እየተቆጣሁ የምናገር። ቴቫሌም ለምሳሌ የእንቅልፍ ኪን ነው። አስሩ አንድ ዋጥኩትና ጠጣው አለው። በማግስቱ አንድ ራሴን ለማጥፋት ስትል በጥይት አልሞከርኩም። በህይወት ውጣ ውረድ ከባድ ጊዜን ያሳለፈው ወንድማገኝ ቤተሰቡን ጭምር አስቸጋሪ ጊዜን እንዲያሳልፉም ምክንያት ሆኗል። አትላንታ ኦሎምፒክ በኋላ ተስፋ መቁረጡ ቀጠለ። እጠጣለሁ። በመጠጣት የሚመጣው ችግር አለ። ከቤተሰብ ጋርም ግጭት ነበር። አሰቃይቻቸዋለሁ። ወይም ሶሪ በጣም ከባድ ነበር። ጠባው ተለውጠው ሌላ ነገር ሆነ። እኛም ችለን መቼም ሊችለውን ልንቆይ እስከ ዛሬ ደረስ እና በጣም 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 ችግር ነበረ። እግዚአብሔር አልቀረም። ያው እስከ ዛሬ ያለ እንግዲህ ገና በጊዜ ስፖርቱን ተቀላቅሎ ስኬቶችን መቀናጀት ችሎ የነበረው የያኔው ቦክሰኛ በሀገር ውስጥ በተለያዩ ውድድሮች ላይ ማሸነፍ ችሏል። በአንድ አጋጣሚ በውድድር ወቅት የገጠመውን ገጠመኝ በፈገግታ ያስታውሰናል። የሚያውቁ ያውቁታል። የተሰባበሩ ዋንጫዎችም ነበሩኝ። አሁን የቀሩት እነዚህ ናቸው። የኢትዮጵያ ሻምፒዮና ስትሆን ነው በየአመቱ ነበረ የኢትዮጵያ ሻምፒዮና በ1988 ከአትላንታ በፊት ነው። ጆን ማስስ ይባላል። በጣም እዛ ምርጥ ቦክሰኛ ነበር። አሸንፌው እንደወረድኩኝ ከምስራቅ አፍሪካ የምንጠብቀው ምርጥ ቦክሰኛ ነው ይልሃል። አቶ አብርሃም ነው የሚያስተረጉ። ምንም ነገር አላስታወስም። ሁለተኛ ዙር እንዴት እንደተጫወት፣ ሶስተኛ ዙር እንዴት እንደተጫወት እኮ አላስታወስም ነበር። ስቴዲየም ትንሿ ስቴዲየም ነው። ጨዋታውን የጨረስነው ቤት መጥቼ ትንሽ ረፍት ካረኩ በኋላ ነው። ሳይ ሜዳሊያው ወርቅ ነው። ሜዳሊያው እንኳን አልወለቀም። አሁን ያው እንደዚህ ረስቻለሁ አትልም። ሌሎችን እንዲህ ነበር ጨዋታ አሪፍ ነው። እንዲህ አይነት ጨዋታ ተጫውተህ አታውቅም። ምርጥ ጨዋታ ነው፣ ግን አላስታውስም። የቀድሞ የብሔራዊ ቡድንና የኦሜድላ ቦክሰኛ ወንድማገኝ ብዙ የህይወት ውጣ ውረዶችን ካሳለፈ በኋላ አሁን ላይ በጓደኞቹ እገዛ ተደርጎለት ወደ አሰልጣኝነቱ ለመምጣት ሀሳብ ላይ ሲሆን፣ በህይወት ውጣ ውረድ ምንም ፈተና ቢገጥም ተስፋ መቁረጥ አማራጭ እንዳልሆነ ይናገራል። የተወሰነችም ገንዘብ አዋጥተው ሰጥተውኝ
ወደ ስፖርቱ እንደማ ይሄን ያል ሰው አለኝ ወይ ነው የተሰማኝ ይሄን ያል ማለት አራሶኝም እነሱ በነሱም ርዳታ አሁን ወደ ስፖርቱ እንደገና ለማሰልጠን አሳባለኝ ከተደብኩበት ሞት ይችላል ከነበረው ምንም አሁን ትንሽ ከልሜ ጋር ትንሽ በሰል ይያለ ሲመጣ ራስን እንደጎዳና ራስን እንደጣል አርጎ ነበር ምን ቆጥሮ አሁን ግዴ መጨረሻውን አብጅለት ጥሩ ደረጃ ያሳል ብያስ ባል ለመጪው ትውልዶችም ደሞ ለለው የምችለው በምንም አይነት መልኩ ተስፋ ለመቆረጥ እንዳለባቸው ነው በስፖርት ውስጥ ያሉት ከስፖርቱ ጋር ተደራቢ መማር ያለባቸው እንትምርታቸው ነው ሙያም ሆነ ሙያቸው ነው